አንድሪው ካርኒጊ በ19ኛው ክፍለ ዘመን መጋወደጃ ላይ የአሜሪካን የብረታ ብረት ኢንዱስትሪ ግዙፍ መስፋፋት የመራው ስኮትላንዳዊ የአሜሪካ ኢንዱስትሪያሊስት ነበር። እሱ ብዙውን ጊዜ ከሀብታሞች መካከል አንዱ እንደሆነ እንዲሁም እስካሁን ድረስ በጣም ሀብታም ከሆኑት አሜሪካውያን አንዱ እንደሆነ ይታወቃል። ካርኒጊ ለዩናይትድ ስቴትስ እና ለብሪቲሽ ኢምፓየር የበጎ አድራጎት ባለሙያ በመሆን የመሪነት ሚና ገነባ። ከመሞቱ በፊት 350 ሚሊዮን ዶላር የሚጠጋ ገንዘብ ለበጎ አድራጎት ድርጅቶች፣ ፋውንዴሽን እና ዩኒቨርሲቲዎች ሰጥቷል። ዛሬ ባለው ኢኮኖሚ ያ ገንዘብ ወደ 78 ቢሊዮን ዶላር አካባቢ ዋጋ ያለው ነበር። ለዛሬ የአንድሪው ካርኒጊ የሚያነቃቁ ጥቂት ጥቅሶችን ይዤላችሁ ቀረብኩ። እንደሚከተለው አሰናድቼዋለሁኝ፣ ተከታተሉኝ። ሀብታም መሆን ከፈለክ መቆጠብን እንደ ገቢህ እየው። ማንም ሰው ሀብትን ሊያካብት አይችልም ሌላውን ካላበለጸገ በስተቀር። ለእድገትህ ትልቁ እርምጃ የሚሆነው ስኬታማ ስራን ለመስራት በራስ ብቻ ሳይሆን የሌሎችም ድጋፍ እንደሚያስፈልግህ ስትረዳ ነው። ሀብትን ማግበስበስ አንዱ የጣዖት አምልኮ አይነት ነው። የትኛውም ጣዖት ገንዘብን ከማምለክ ጋር ሊወዳደር አይችልም። ደስተኛ መሆን ከፈለክ አስተሳሰብህን የሚይዝ እምቅ አቅምህን የሚያወጣና ተስፋን የሚያጎለብት ግብን አሰናዳ። ሁሉም የሰው ልጅ አስተሳሰቡን በመቀየር አኗኗሩን መቀየር ይችላል። ምናልባት የሰው ልጅ ትልቁ አሳዛኝ ነገር ሁላችንም ከአድማስ ባሻገር ስላለው ትልቁና ሰፊው ውብ ስለሆነው የአበባ ቦታ እናለማለን። አጠገባችን ባለው አበባ ዛሬን ከመደሰት ይልቅ የገንዘብ ይዞታችሁን ተቆጣጠሩት። ያለዛ እጣ ፋንታቸው ይቆጣጠሯችኋል። አሁን ግዴታን ተወጣ፣ እናም ትንሽ ጨምርበት። መጪው ጊዜ ራሱን ይንከባከባል። እድሜ እየገፋ በመጣ ጊዜ ሰዎች ስለሚናገሩት ነገር ብዙ ትኩረትን አልሰጥም፣ ስለሚሰሩት ነገር እንጂ። ጥቂት ሳቅ ባለበት ያነሰ ስኬት ይኖራል። እጅግ በጣም ለላቀ ነገር አለም። ትኩረት ማድረግ መመሪያዬ ነው። ቅድሚያ ታማኝነት፣ ከዛ ታታሪነት፣ ከዛ ትኩረት ማድረግ። ገንዘብህን በእጥፍ ለመጨመር በጣም ፈጣኑ መንገድ እነሱን በግማሽ ማጠፍና ወደ ኪስ ውስጥ መጨመር ነው። የተሳካለት ሰው አንድን መስመር ይዞ እስከ መጨረሻው በዛ መንገድ የጸና ነው። አንድን ነገር በእውነት ስትጠማው የስበት ሕግ ሥራውን ይጀምራል። ሀብት የመወደድ ሐሳባችንን መመገቢያ አይደለም። የተራቡትን የምንመገብበት እንዲሁም ራሳቸውን ያልቻሉትን ራሳቸውን እንዲችሉ እንደ መሳሪያ የምንገለገልበት እንጂ። ሀብታም ሰዎች በሕይወት ውስጥ ከሁለት ነገሮች ይቆጠባሉ፣ ከአባካኝ አካባቢና ያለ አግባብ ወጪዎች። እኔ የማገኘው እያንዳንዱ ሰው በሆነ መንገድ የእኔ የበላይ ነው። በዚያ ውስጥ ስለ እሱ እማራለሁ። ከራስ ወዳድነት ነፃ በሆነ መንገድ ሌሎችን ለማገልገል የሚሞክሩ ጥቂት ግለሰቦች ለዓለም ትልቅ ጥቅም አላቸው። ማንኛውንም ነገር እንድታደርግልኝ ማድረግ የምችልበት ብቸኛው መንገድ የምትፈልገውን ነገር ለአንተ በመስጠት ነው። የአንድ ሰው ስም ለዚያ ሰው በማንኛውም ቋንቋ ውስጥ በጣም ሲሰማው ደስ የሚያሰኘውና በጣም አስፈላጊው ድምፅ ነው። እያንዳንዱ የተሳካለት ሰው ጨዋታን ይወዳል። በዚህም ብቃቱን፣ ብልጫነቱን፣ አሸናፊነቱን ለማሳየት ይሞክራል።
سوچ لمن نگرود نگر بزوم تقریتات استو یم یادر گذن بچه ملکه تو کم تاگنیا چو سوچ مکاکل سوست آرتنیاو رره اینتره بحال ستا چون نه یود دحال سوچ تازو تفس آمینت اندینورو بتاو وجو سانی لای درشکال لچو تازو نیم کبل دلچو کفتنیه هنال راسن تیگ لیکست بین یچلال بله یم تسعو کهوله کفونه گرمندنو کزیم یانن لمک قبل تزگاج کزیم اسولماش ششال هکبار هنگاتل هولم سوچ فرهاتال بچو دفاروچگن فرهاتا چون تتو ودفیت یه دالو یه تودد داشو آدم آجوا چه باکر رف کلا چو آستا ماری نه آنکه اگر یاب با روش نده ما را چو به دام نالو دکت تایو تمساح سعی زد بالا چو ویدیوچ از کنک کنای درس بیالا چو به سلامت چیب زه بچر سنبتو لینی.